ጋይስ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደ ቻናሌ ቲሲ ዮጋ በሰላም መጣችሁ። ዛሬም እንደተለመደው የዮጋ ወርክአውት ይዤላችሁ መጥቻለሁ። ዛሬ ደግሞ ምን ሰራው? መሰረታዊ የዮጋ አቋቋሞች ከሚባሉት መሃል ሁለቱን እናያለን። በአሰራርም በጥቅምም አንድ አይነት ስለሆኑ አብረን እንሰራቸው ማለት ነው። ዋሪየር 1 እና ዋሪየር 2 ይባላሉ። እርግጠኛ ነኝ ዮጋ የሚባለው ቃል ስትሰሙ መጀመሪያ ጭንቅላታችሁ ውስጥ የሚመጡት ኮርሶች ናቸው። በጣም ኢምፓወሪንግ እና ስትሮንግ ዋሪየር ነው፣ ጀግና እንደዛ አይነት ፊሊንግ የሚያመጡ ኮርሶች ናቸው። ደጋግመን ፕራክቲስ እንድናረጋቸው ሪኮመንድ የሚደረጉ በተለይ ደግሞ ቀናችንን በእነሱ ብንጀምር ጥሩ ስትሮንግ ዴ ይኖረና ማለት ነው። እና ለሁሉም ሰው የሚሆኑ አካውንት ነው። ብዙም የሚጠይቀው ነገር የለም። ፕራክቲስም አያስፈልገንም። በቀላሉ ሊሰሩ የሚችሉ ነገሮች ናቸው ማለት ነው። ስለዚህ አብራችሁ ስሩ፣ አብረን አሟሙቀን አብረን እንጀምራለን ማለት ነው። ኦራይት ቴንክ ዩ። ኦራይት ዮጋ ምንጣፋችሁ ላይ እንዲህ መሀል ላይ ራውንድ ቴፖስ ሊንፖዝ እንግዲህ መሰረታዊ ምንም ባንማረውም ብዙ ሰርተነዋል። ስለዚህ ታስታውሱታላችሁ ብዬ አስባለሁ። ስታርት አድርገን በተለመደው ተረከዝ ጉልበት ዳሌ ደረ ስታካርገን ያችን ተበቃለን ማለት ነው። ታግዞ ከዚህ እንደዚህ ዝብን ብላችሁ ወይም ወክ አርጋችሁ ተመቻችሁ እግራችንን እንደዚህ እንከፍታለን ማለት ነው። ይሄ ስታር ፖዝ ይባላል። ከዚህ ነው የምንጀምረው። እንግዲህ ሁለት እግራችን 45 ዲግሪ ነገር ነው እንደዚህ ወጡት። ትንሽ ወጣ ወጣ ይላሉ ማለት ነው። ወደ ምንጣፎቻችን ኮርነር ይወጣሉ ማለት ነው። እና ይህ እግራችን እንደዚህ እንዳለ ይህኛውን ቀጥታ ፊትለፊት እናዞረው እና ይህኛውን ፊባት እናረመው እና ትንሽ ታፍታ እያሟሟቅ ነው ይባል። ትንሽ ሞቅ ብሏቸዋል። ሆፕፉሊ ዋሪየር 1 እና ዋሪየር 2 የሚባሉትን ነው የምንሰራው ዛሬ። በጣም ፓወርፉል ፖዞች ናቸው፣ ኢምፓወሪንግም ናቸው። ጠዋት ጠዋት ከእንቅልፋችን ስንነሳ ብንሰራቸው ሪኮመንድ ይደረጋሉ። ጥሩ ጊዜ ጥሩ ቀን እንዲኖረን ማለት ነው። እና የግራ እግራችንን በምንጣፉ ትክክል እንዲቀጥ አድርገን እናዞርና ይሄኛው ደግሞ 45 ዲግሪ እንደዚህ ይዞራል ማለት ነው። ከዛ ቀስ ብላችሁ ይህንን ጉልበታችንን አጠፍ እናደርጋለን። ይሄ ጉልበታችን በተረከዛችን ትክክል ነው እንዲመጣ የምንፈልገው እና የመካከለኛው ሰውነታችን ወደፊትም ወደኋላ ይህን እንዳናደርግ የኋላ እግራችንን በማደላደል ሴንተር ላይ ለመሆን እንሞክር ማለት ነው። እየተነፈስን ሆዳችንን እዚህ ጋር ትንሽ ጠበቅ አድርገን መያዝ ያስፈልጋል። የኋላ እግራችን በደንብ ጥንክር ብሎ መሬቱን ረግጦ ለመያዝ መያዝ አለብን ማለት ነው። እንዲህ ብለን እንግዲህ እንደምታዩት ይሄ የኋላ እግራችን ይሄኛው ሰው አስመስል የሚባለው መስላችን በጣም ስትረች ይሆናል። የኋለኛውም ደግሞ ሃምስትሪንግ በደንብ ጥንክር ብሎ ደግፎ ይዘናል ማለት ነው። እንደዚህ ብለን ትንሽ ከምንለምደው ድረስ ሮክ ምናምን እያረጋችሁ እዚሁ ላይ እንቆያለን ማለት ነው። እና ይህ ወገባችሁን እንዲይዛችሁ እንደዚህ ወደፊት በዚህ በእግራችን ትይዩ ማለት ነው። ለማዞር ሞክሩ ማለት ነው። እና እጃችን ቀስ ብለን ወደ ላይ ዋሪየር ዋን ማለት ነው። እጃችሁን ከደከማችሁ እግራችሁ
እጃችንን እንደዚህ እየዘረጋን እንደዘረጋን አሁን ለጊዜው ምን ያህል እንደተከፈተ እግራችሁ ምናምን አትጨረቁ። ዋናው ነገር የላይኛው ሰውነታችን መሃል ላይ መሆኑ እና እግራችንና ጉልበታችን ወደ አውራ ጣታችን እንዲባክል እንዳያደርግ ማለት ነው። እሱን ፎርማችሁ ላይ ፎከስ አድርጉ። የኋላ እግራችን አንዳንዴ እንረሳዋለን፣ እሱን ማስታወስ ጠንከር አድርጎ እንደዚህ እንዞራለን። እንደዚህ በጀመርንበት እንመለሳለን። አሁን ደግሞ የቀኝ እግራችን ቀጥታ ይዞራል። እንደዚህ ይሄኛው ደግሞ ፒቨት ያደርጋል ማለት ነው። እና ጉልበታችንን ይሄ እንግዲህ እንደዚህ ለመዞር አንዳንዴ እንደ ሂፕ ፍለክሲቢሊቲያችን ሊከብደን ይችላል እና ይሄኛውን እግራችን ትንሽ ሰፋ በማድረግ ይሄኛውን ደግሞ ወደ ላይ ወጣ በማድረግ ስፔስ ሩም ትፈጥራላችሁ ማለት ነው። እንደዚህ እንዳይሆንባችሁ ሰውነታችሁ ተንፍሱ በደንብ። ከዛ እንዳልኳችሁ ወዳችን ጠበቅ፣ የኋላ እግራችን በደንብ ግትር ብሎ አሁን እንደምታዩት ይህ የፊት መስላችን ስትረች ይሆናል። የኋላችን ደግሞ በደንብ ጥንክር ብሎ ይደግፋል። ሰውነታችን ዘንድ ካልዞርጎን በኋላ ፊትለፊት ከሆን በኋላ ቀስ ብለን እጃችን እንጨምራለን ማለት ነው። አየር እያስገባችሁ አየር እያስወጣችሁ ይህንን ሁሉ ጊዜ እንደ ጠዋት ጠዋት ምንም ብሰራ በደንብ የእግራችን ጥንካሬ የሚጨምር ፖዝ ነው። ዋሪየር ዋን ማለት ይሄ ነው ማለት ነው። ወደሚቀጥለው ስንዴ ዋሪየር ቱ በጣም ይመሳሰላሉ እንዳልኳቸው። አሁንም ይሄ ግን ቀጥታ ይዞራል። ይሄም እንደተለመደው ፒቨት ይሆናል። ወደ 45 ዲግሪ የሂፕ ፍለክሲቢሊቲያችሁ እስከሚስተካከል ድረስ አትጨነቁ። 45 ዲግሪ ምናምን ዲግሪ የሚለውን ብቻ ትንሽ ዞር አድርጋችሁ ጠንከር ብሎ ሰውነታችሁን እንዲደግፋችሁ ሌላኛው ሰውነት ክፍላችን መሀል ላይ እንዲሁም ማለት እንደዚህ እንደዚህ እንዳንል አንዳንዴ ቅርጹን ለማምጣት ብለን እንደዚህ ከተደላደርን በኋላ ይሄ ደግሞ ፊት ለፊት ነው የሚዞረው ማለት ነው። ፊታችን ፊት ለፊት ነውና እጆቻችን እንደዚህ ማለት ነው። እና አንገታችን እዚህ ጋር የሚዞረው ወደ ጉልበታችን እና አይኖችን የማለት ነው። This is warrior 2 ማለት ነው። Powerful warrior ማለት በእኛም ሀገር ጦረኛ አርበኛ ጀግና በዚህኛው ሳይድ ደግሞ ተመሳሳይ ይሄ እግር ይዞራል። ይሄ እጅ ይዘረጋ። እጆቻችን በትከሻችን ትክክል ይዘረጋሉ። ፎከሳችን የሚሄድ ፊንገራችን ላይ ይሆናል ማለት ነው።
በዋሪያችሁ አታርባዳችሁ ፊንደፊት ነው የሚሆነው በዋሪያዋ አታርባዳችሁ አማን እግሮቻችን ፕሪማጅ አንድ አይነት አቀማመጣቸው እንደ አይነት ነው ማለት ነው ዋሪየር 3 የሚባል ደግሞ አለ ትንሽ እሱ ሊትል ቢት አድቫንስድ ስለሆነ ወደፊት እናየዋለን ሆፕፉሊ ለአሁኑ ግን ዋሪዋን እና ዋሪዎቹን ፕራክቲስ አድርጉ ማለት ነው እና ዮጋ እንደምታዩት እንግዲህ ዋናው ነገር መሰረታዊ ፖዞችን ማወቅ ነው እንጂ አንድ መሰረታዊ ፖዞችን ካወቃችሁ የራሳችሁን ሲኩዌንሰር በመስራት ፕራክቲስ ማድረግ ትችላላችሁ አሁን እኛ ከዚህ በፊት ዳውንዋርድ ዶግ ተምረናል ሌላም ተምረናል ፎርዋርድ ፎልድ ተምረናል ቻቱራጋ ተምረናል ያላያችሁ ካላችሁ ሂዱ እናዩ ማለት ነው እና አሁን ለምሳሌ ከዳውንዋርድ ዶግ ወደ ዋሪየር ዋን እንዴት እንደምንሄድ አሳያችኋለሁ ማለት ነው ሾርት ሲኩዌንስ ሰርተን ማለት ነው እንደዚህ ብለን ቀኝ እግራችንን ብድግ እናደርግና ወደፊት በደንብ ጥፍጥፍ አድርገን እናደርግና እዚህ ጋር ያቀምጣል እግራችን የኋለኛው እግራችን ፒቮት ያደርጋል ከዛ ከስ ብለን እንደራለን ማለት ነው እንደዚህ ከፈለግን ወደ ዋሪየር ዋን እንቀጥላለን ካልሆነ ደግሞ ሲኩዌንስ ማለት እንግዲህ በተማርናት በሶስት በሁለት ፖዝ አሁን ከዳውንዋርድ ዶግ ዋሪየር ዋን በሁለቱም ሳይድ እያደረጋችሁ ዮጋ በሁለቱም ሳይድ መሰራት አለበት ማለት ነው ሁሉንም መስሎቻችንን እርኩል ለማስገባት ማለት ነው ቴንክ ዩ ቬሪ ማች በዛ የዛሬም በዚህ ጨርሰናል በሚቀጥለው ደግሞ ሌላ ወርካቶች ይዛችሁ ስትመጡ ቴንክ ዩ ባይ ባይ